ሩሲያ በዩክሬን የኬሚካል ጦር መሳሪያ ተጠቅማለች ስትል አሜሪካ ከሳለች። አሜሪካ ከዚያም ጋር በተያያዘ በሩሲያ ላይ በብዙ መቶ የሚቆጠሩ ማዕቀቦችን ለመጣል መሰናዳቷ ተነግሯል። አሜሪካ ለዩክሬን የሰጠችው የ61 ቢሊዮን ዶላር የወታደራዊ ድጋፍ ወደ ሶስተኛው የዓለም ጦርነት መዳረሻ መሆኑም ተገልጧል። ቻይናና ሩሲያ ደግሞ በጨረቃ ላይ የኒውክሌር ጦር መሳሪያቸውን ለማስፈር አቅደዋል ነው የተባለው። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችንም መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቃ ቀለ ነኝ። የአሜሪካ ባለስልጣናት እንደሚናገሩት ሞስኮው የመላውን የጠፈር ክፍል በሳተላይቶቿ የኒውክሌር ጦር መሳሪያ ልታጥለቀልቀው ተሰናድታለች ይላሉ። ወዲህ ደግሞ በአሜሪካ የመከላከያ መስሪያ ቤት ፔንታጎን የጠፈር ምርምር ዘርፍ ምክትል የመከላከያ ሚኒስትሩ ጆን ፕላምብ በሰጡት ማብራሪያ ቻይናም በሳተላይቶቿ የህዋውን ክፍል ለወታደራዊ አገልግሎት ማዋሏን የገለጡት የፔንታጎን ባለስልጣናት ሩሲያ የኒውክሌር ጦር መሳሪያዋን በጠፈር ወይም በጨረቃ ላይ ለማስፈር መዘጋጀቷን አስታውቀ ታውቀዋል። ቻይናና ሩሲያ ጨረቃን ሙሉ በሙሉ የጦር መሳሪያ ሊያሰፍሩባት ተማምለዋልም ነው ያሉት የአሜሪካ መከላከያ ባለስልጣናት። ዛሬ ነገሩ ሁሉ ኮምጥጧል። ቻይናና ሩሲያ በህዋ ላይ የጦር መሳሪያ ሽቅድምድሙን ባጧጧፉበትና ጉዳዩ ጭራው ከእጅ ያመለጠ ነብር በሆነበት በዚህ ወቅት አሜሪካ ታደርገው ያጣች ነው የሚመስለው። ያውም በህዋ ላይ የኒውክሌር ጦር መሳሪያ ሲያሰፍሩ የአርቲፊሻል የስለላ መሳሪያ መጠቀም እንዲተውና በሰዎች አእምሮን እንዲቆጣጠሩ ስትል አሳስባል ባለች። በአሜሪካ የጦር መሳሪያ ቁጥጥር ባለስልጣን ዋናው ሰው ፓውል ዲን በሰጡት ማብራሪያ ዋሽንግተን በኒውክሌር ጦር መሳሪያ የሚሆን በሌሎች የጦር መሳሪያ ቁጥጥር ዋናውን ተልእኮ መወጣት ያለባት ቁጥጥሩን ሁሉ የሰው ልጅ እንዲይዘው ግልጥና ጠንካራ አቋም አለውን ያሉት አሜሪካ አንዱን ትታ ያንን ብትልም የሩሲያና የቻይና ጉዳይ ግን ላይና ታች መንቀሳቀሻ መተናፈሻ ማሳጥቷታል ነው የሚባለው። ከእስያ ቀጠና የሰሜን ኮሪያ የጦርነት ፉከራና ዝግጅት ወዲያም ደግሞ የቻይና ታይዋን ለመውረርና ከፊሊፒንስ ጋር ለውረድ እንውረድ መሰናዳት፣ የደቡብ ቻይና ባህር የአሜሪካና የቻይና ፍጥጫ፣ አሜሪካን አትውጠው አትተፋ ሆኖባታል። ለዚያ የእስያ ቀጠና ይበጃል ስትል አውኩስና ኳድ በሚል አጣምራ ያቆመችው ኃይል ከቶም የበጠበጠችው መርዝ ከገዛ ወኔያቸው መሟሸሽ የተነሳ መርዙ እየረከሰ እየበለል ቀርቶባታል። ወዲህ ደግሞ በምስራቅ አውሮፓ የድፍን አውሮፓ ኃያላንን ምሰሶ ያናጋ የፍርሃት ብርክ መከሰቱ ለአሜሪካ በክረምት የባዶ ወር ቀን መኝታ ይሉትን ሆኖ ባታል አሜሪካ የቀራት ኃይል ሶስት ብቻ ሆኗል ይሏታል። አንዱ ሀገራትን በሀገራት ላይ በጥላቻና በበቀል ማነሳሳት፣ እንዳብነትም በቻይናና በፊሊፒንስ በአውሮፓ ኃያላንና በሩሲያ መካከል እንደተያዘው ሲሆን፣ ሌላው ደግሞ ለሀገራት የጦር መሳሪያ እየሰጡና እየሸጡ ለጦርነት ማዘጋጀት ከብዙ የሚጠቀሱላት ነው። አሜሪካ ከሰላላት በሀገራት ላይ ማዕቀብ በመጣል በዛቻና በማስፈራራት የማዳከም ስሌቷን ቢሆን ዛሬ ላይ ውሃ የሚያነሳ አልሆነም ይሏታል። በማዕቀብ ቢሆን የሀገራትን ኃይል ማዳከምና እጅ ማሰጠት የሚቻል ቢሆን ኖሮ እንደ ሰሜን ኮሪያ ገና ድሮ ከመንበርከክ ወደ መዳህ የሚወርድ የለም ነበር ይባላል። ይሁንና ፒዮንግያንግ ከተደጋገመው የአሜሪካ ማዕቀብ ናዳ ተርፋ ዛሬ ላይ ከተበደሉት ኢራንና ሩሲያን እንዲሁም ቻይና ጎን መሰለፏን ትገልጣለች። ዛሬ ከወደ አሜሪካ በተሰማ ዜና ሩሲያ በዩክሬን ጦርነት የኬሚካል ጦር መሳሪያ ተጠቅማለች ነው ያለው። እንደ አሜሪካ የክስ ሰነድ ታዲያ ሩሲያ የክሎሮፒስርን ኬሚካልን በዩክሬን ጦር ኃይል ላይ ተጠቅማለች። ታዲያም ትላለች አሜሪካ ሩሲያ በውጭ ሀገር የወረራ ግብሯ በ280 ግለሰቦችና ኩባንያዎቿ ላይ ማዕቀብ ይጣልባታል ስትል የማዕቀብ ናዳ ድንጋዋን ልታንከባልልና ልታዳሽቃት መሰናዳቷን የተሰማው። ሩሲያ በበኩሏ የፈሪ በትር 9 በአንዱም ሳይመታበት አንድ የሚሰበርበታል፣ ሁለትም በሙሉ አስረክቦት ያርፋል ስትል ደዳራ ትከሻዋን ገልጣ እያሳየች ነው። ዋሽንግተን በዋናነት ስትልም በሶስት የሩሲያ የኬሚካልና የባዮሎጂካል የጦር መሳሪያ መስሪያ ኩባንያዎች ላይ ከባድ የተባለ ማዕቀብ መጣሉን ያስታወቀው። አሜሪካ ከዚያም በዘለለ ከአሌክሲ ናቫልኒ አሟሟት ጋር በተያያዘ በሶስት ግለሰቦች ላይ ማዕቀብ ጥላለች። አሜሪካ ከዚያም ውጪ በየት ባገኟት ስትል ለመጉዳት በምትባጅላት ቻይናም ላይ ብርቱ ማዕቀብ ጥላለች። ጉዳዩ በዋናነት ከሩሲያ ጋር ግንኙነት አለው ባለቻቸው ኩባንያዎች ላይ ነው ማዕቀብ የጣለችው። ይሄ መሆኑ ደግሞ በቅርቡ ግንኙነታችን ተሻሽሏል ሲሉ በምላሳቸው ጮቤ የረገጡትን የዚያች ሀገር የአሜሪካ
ፖለቲከኞች ቅሌት ያሳየ ሆኗል። በአሁኑ የአሜሪካ በሩሲያ ላይ ማዕቀብ የመጣል ጉዳይ በተመለከተም በአሜሪካ ያለው የሩሲያ ኤምባሲ የተገኘ ማብራሪያ የለም። አንደ ኤዥያ ዋን ዘገባ ታዲያ ዋሽንግተን አይቻለው ሲል ባወጣው መረጃው በቅርቡ ባለፈው የካቲት ወር በሞቱት የፑቲን ሁነኛ ተቃዋሚ አሌክሲ ናቫልኒም ጉዳይ ማዕቀብ ተጥሏል ሲል ያሳያል። ከናቫልኒ አሟሟት ጋር በተያያዘም የሩሲያው ፕሬዚደንት ይጠረጠራሉ። ይሁንና ናቫልኒ የሞቱት የተፈጥሮ ሞት መሆኑን የሚያምኑት ብዙዎች ቢሆኑም ሌሎች ብዙዎች ግን ናቫልኒን የገደሏቸው የሩሲያ ባለስልጣናት ናቸው የሚል አቋም አላቸው። ክሬምሊን በበኩሉ ናቫልኒን ሰው ነው የገደላቸው የሚለውን አስተሳሰብ አይቀበለውም። ሩሲያ በዩክሬን በያዘችውና ከሁለት ዓመታት ባለፈው ጦርነት የኬሚካል ጦር መሳሪያ ተጠቅማለች ስትል አዲስ የጀመረችው ክስ የውሸትን ምስጢር ገላጭ ካልሆነ በስተቀር ሌላ አይደለም ሲሉ የወታደራዊ ተንታኞቹ ጠልቀው ያሳያሉ። አሜሪካ በቅርቡ ለዩክሬን የ61 ቢሊዮን ዶላር የወታደራዊ ድጋፍ መስጠቷን በተመለከተ ሩሲያ ዩክሬንን የባሰ ጥርሷን አጥብቃ ልታኝካት ያደርጋታል ስትል መዛቷ አይዘነጋም። ኢንዲፔንደንት ዛሬ ባሰራጨው ዘገባ ዊ አር ኦን ዘ ሮድ ቱ ወርልድ ዋር ሲል ይጀምራል። ቀድሞ የአውሮፓ አህጉር በጫረው እሳት የመጀመሪያው የዓለም ጦርነት ተቀጣጥሎ ከወታደሩም ከንጹሐኑም የ40 ሚሊዮን ሰዎች እልቂት እንደተመዘገበበት ይነገራል። በሁለተኛ የዓለም ጦርነትም ቢሆን ከ75 ሚሊዮን በላይ ህዝብ አልቋል ነው የሚባለው። ይህ ሁለቱ ግዙፍ የዓለም ጦርነቶች እልቂት የዛሬውን ዓለም ሰው ከባለፈው አላስተማረውም። ዛሬም ሶስተኛውን የዓለም ጦርነት የናፈቀ ይመስላል። የማያውቁት አገር አይናፍቅም ቢባልም ዛሬ ላይ ግን የዓለም ብዙዎቹ ሀያላን መንግስታት ለጦርነት መሻታቸው ከፍ ብሎ እየታየ ነው። በዚህ ጉዞው እየተገባደደ ባለው የሶስተኛው ዓለም ጦርነት ዝግጅት ታዲያ አንድም ሀገር በአጥር የሚድን የለም ነው የሚባለው። ለወትሮውም የኒውክለር ጦር መሳሪያ መያዝ ለምን አስፈለገ? የሀገራት አቅም በከፍተኛ ደረጃ እየተጠናከረ መሄዱና ለዚያ ደግሞ አንዱ ጠፍቶ ሌላው አይድንም ወይም አይተርፍም በሚል የተሰላ ቀመር እንደሆነ ይገለጣል። ማንም ሲገፋና ሲከፋ በሸሸ ቁጥር ከመጨረሻው ጥግ ደርሶ መከላከያ መፈለጉ የማይቀር ሲሆን፣ ምድሪቱም ዛሬ ያለችበት እውነታ ይሄ መሆኑን የሚያሳዩባት በርክተዋል። ያኔ እንደ አውሮፓውያኑ አቆጣጠር በ2003 አሜሪካ አጋር አባሮቿን አስተባብራ ኢራቅ የጅምላ ጨራሽ የኬሚካል ጦር መሳሪያ አላት ስትል ባደረገችው ጦርነት በአንድ ከባድ ቦምብ ብቻ 500 ሰዎች መሞታቸው ይታወሳል። አሜሪካ ደርሶ በሐሰት የጅምላ ጨራሽ ጦር መሳሪያዎች አላት በሚል ኢራቅን ከሰማይ ከምድር እንደ ቆዳ ስታለፋት፣ የኋላ ኋላ ላይ ግን የተገኘ የጅምላ ጨራሽ የጦር መሳሪያ ቢሉ ቦምብ የለም። የአሜሪካው ፕሬዚደንት ጆርጅ ቡሽ በኋላ ላይ በሀገራቸው የቴሌቪዥን ጣቢያ ቀርበው የሀገራቸው የጦር አውሮፕላኖች በጣሉት ቦምብና በፈጇቸው 500 እናቶችና ሕፃናት እልቂት ማዘናቸውን መግለጣቸው መንግስታት ምን ያህል በንጹሐን እልቂት ደንዳና ልብ እንዳላቸውና መሰሪዎች መሆናቸውንም ጭምር መስካሪ ሆኗል። ጦርነት ማለት ያ ነው። እንደ መብረቅ ወርዶ ካጠፋ በኋላ ሙታን የማይመለሱበት ጦርነት ሳይጀመር መቅረቱ እንጂ ጦርነት ከተጀመረ ሞትና ጥፋት ብቻ ነው የሚታጨድ የሚወቃበት። ይህ ጦር መሳሪያና ጥይት በገፍ ሰፍሮ ምንም ላልሰለጠኑ አካላት ማስታጠቅ ውጤት ካመጣ ከተባለም አንድም ገዳይነትን ሁለትም ጭፍና አረመኔያዊነትን ብቻ ነው። ዛሬ በየትም የአፍሪካ ምድር የሚታየው ይኸው ነው። በመግደል አንዱ ያንዱን ዘር አጥፍቶ መሬትና ቦታ የሚሰፋው ይመስለዋል። ወገንተኛነታቸው ከመንግስታት ሹመኞች የሆኑት ሲገድሉ ሲያግቱና ሲዘርፉ ጠያቂ ሳይሆን ያላቸው እሳያበጀህ የሚሉ ነገር ግን ደግሞ ያንኑ ስቃይ የተረፈውን አካል ግብር ገብር ያንን አድርግ ብሎ ከአንገቱ ላይ መቆም፣ ይሄ ሁሉ ነገር ለህጋዊ መሰረቱ ማስደገፊያም ይሁን ማረጋገጫ የለውም። ትንታኔ ዘገባውን ስናዘጋጅ በዋቢነት ሳውዝ ቻይና ሞርኒንግ ፖስትን፣ ዘ ስትሬት ታይምስን፣ አኒ ኒውስና ጋልፍ ቱዴይን ተጠቅመናል።